የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን ዛሬ የምናሳያችሁ ነገር ድንቅ ተአምር ነው። ቦታው በዙ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በኮተቤ ካህናና ያቄም ቤተክርስቲያን ከፍ ብሎ የሚገኝ ነው። ሁሉንም ነገር ከቦታው ባለቤቶች ሁሉንም ተሰማላችሁ። ግን እኔ ዛሬ ይዤላችሁ የቀረብኩት ይህንን ድንቅ ተአምር እንድታዩ በረከትም እንድትሳተፉ ወደዚህ ላሳያችሁ መጥቻለሁ። ተከታተሉ። አመሰግናለሁ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በአዲስ አበባ ሀገረ ስብከት ኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን በየካ ክፍለ ከተማ ወረዳ 10 ኮተቤ አንቆርጫ በሚባል አካባቢ ይገኛል። ደብሩ ሚያዝያ 23 ቀን 1997 ዓመተ ምህረት አቶ በዳኔ አያኖ ከተባሉ አባት ቦታው በስጦታ ተበርክቶ እንደተመሰረተ የአዲስ አበባ አብያተ ክርስቲያናት መረጃ መጽሐፍ ይገልጻል። በስፍራው የቅዱስ ጊዮርጊስ ጸበል ፈልቆ በርካታ ህዝብ ፈውስ የሚያገኝበት ነው። ቄሰ ገበዝ አባ ገብረ ማርያም ምትኩም ወደ ደብሩ በ1999 ዓመተ ምህረት በጸበል አጥማቂነት ስራ ጀምረው በአሁን ሰዓት በቅስና እያገለገሉ ይገኛሉ። ደብሩን ከተመሰረተ ጀምሮ የነበረውን ሁኔታ ያስታውሱናል። የዚህ ቦታ ስያሜ አባቶች አሉ፣ እንግዲህ ራያዩ አባቶች አሉ እዚሁ አካባቢ። አሁን ለጊዜው አላመጣናቸውም። ራይሴው መምህር መኮንን ይባላሉ፣ መሪጌታ ናቸው። እዚህ ያቄ መሃና አካባቢ ነው ያሉት እና ቀይ ሰውዬ ተነስቶ በፈረስ ወደ ላይ ወጣ። ወደ ላይ ወጥቶ የሆነ ቦታ ላይ ሲያርፍ አየሁት። ቦታውን በየው ለየኋለሁ የሚል ጥያቄ አቅርበው እሳቸው ሰውዬ ተደጋጋሚ ራያ ያሉ በሚያውበት ሰዓት እናቶ ሽፈራውን ሌሎችንም ሽፈራው ታደሰ ሊቀ ትጉሃን ሽፈራው ታደሰን አናግረው በሚያውበት ሰዓት ቀጥታ ወደዚህ መርቶ ነው ያመጣቸው። ሲያመጣቸው በዚህ ነው የመጡት። ያልታጠረም ነበረ። ቀጥታ በዚህ መጥተው እዚህ ቦታ ላይ ነው ያረፉት። እዚህ ቦታ ላይ ሲያው እዚህ ነው መመስረት ያለበት ብለው እሳቸው ይህንን ነው ራያ አየሁት ብለው ሲነግሯቸው እሺ ብለው በዳኔ አያኖ ወልደ ሚካኤል ይባላሉ፣ ነፍሳቸውን ይማር የዚህ ቦታው ጌታ። ቀጥታ የቦታ የማን ነው ሲባል የእሳቸው ነው ተባለ። የእሳቸው ነው ሲባል ቀጥታ እሳቸው እንደው ሲያናግሯቸው ምንድን ነው የፈለጋችሁት ሲሉ ቤተ ክርስቲያን ሰማያቱ ቅዱስ ጊዮርጊስን ልንሰራ ነው ብለው በሚጠይቋቸው ሰዓት ቤተ ክርስቲያን ልትሰሩ ነው? አዎ። ቤተ ክርስቲያን እስከሰራችሁ እንዲሁም በነጻ እሰጣለሁ እኔ የሚል ሀሳብ አቀረቡ። እሺ ብለው ተነስተው ይህን ቤተ ክርስቲያን ቆርቁረው መስርተዋል። ከመሰረቱም በኋላ እነሱ በሀገረ ስብከቱ መልካም ፈቃድና በራሳቸውን ባዩት ራእይ ስጦታ ኮተቤ ሀገረ ገነት ቅዱስ ጊዮርጊስ ተብሎ ይጠራ ብለው በዚህ ነው የሰየሙት። ኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ተብሎ እንዲሰየም ይኸው ጸድቆለት አሁንም በዚሁ እየተጠራ ነው ያለው ማለት ነው። ይሄ ሀገረ ገነት የሚለው ከምን ጋር አያይዘውት ነው? ከፈውሱነቱ አካባቢው የፈውስ ቦታ ነው። ገነት ነው፣ ጫካ ነው፣ ልምላሜ ነው። አየሩ ደስ የሚል መዓዛ ነው ያለው። ምንም ነገር ሌላ በአካባቢው የሚታይ ነገር የለም። የሰው እጥረትም ነበረና ጫካ ስለነበረ አራዊቶች እዚህ የህዝብ ደህንነት ነው፣ እዚህ አብረው አሉ። አሁን ስለታጠረ ነው። አናብርት አሉ፣ ሌሎች ድኩሎች አሉ፣ ሚዳቆች አሉ፣ ሌሎችም አራዊቶች ስላሉ በቃ ይህንን መዓዛውን በማየት ሽታውን በማየት ገነት ነው፣ የገነት መዓዛ ሽታ ነው ከማለት አንጻር ሀገረ ገነት ብለው በዚህ ነው የሰየሙት። አጽድ ነበረው ይህ አካባቢው። አሁን ነው ቤት የተሰራው እንጂ ጠቅላላ አጽድ ነው። ይህ የምታዩት ፊት ለፊትም አጽድ ነው፣ ጽድ ነው። ይህም አጸድ ነው። ስንገባ አራዊቶችን ነው የምናገኛቸው ተኝተው እና ይሄ ገነት ምሳሌ ነው። ገነት ነው፣ ምንም ሰው የሌለበት ስለሆነ ሀገረ ገነት ብለው በዚህ ነው የሰየሙት። ደብሩ ለአመታት ያለ ተጨማሪ ልማት መቆየቱንም ሰምተናል። በተለያዩ ይዞታ ችግሮች አካባቢው ምዕመናን ባለመኖራቸው
ገቢ ባለመኖሩ ተመልካች ስለሌለው እንደ እግዚአብሔር መልካም ፈቃድ እንዲሁ ነው የቆየው። ልማት ምን ቅስቀሳ የለውም ነበር። እንዲሁ እንደ እግዚአብሔር መልካም ፈቃድ በምንሄድበት ሰዓት ምንም መንቀሳቀስ አልቻልንም። በከተማ ሁሉ ተዛውረናል፣ ለማስተባበር ሞክረናል። መጨረሻ ላይ 2004 ዓመተ ምህረት አካባቢ የተወሰነ በጸበሉ ፈውስ፣ በጣም ፈውስ ስላለው ጸበሉ የዳኑት ሰዎች ተደራጅተው መጥተው ይህንን አዳራሽ፣ ሽንት ቤቱ፣ ይሄ ጸበል ቦታዎች ጠቅላላ እንዲሰሩ ተደርጓል። በአካባቢው ነዋሪዎች እየበዙ ሲመጡና የነበረችው መቃኞ ቤተክርስቲያን መጥበብ ስትጀምር በ2013 ዓመተ ምህረት ይህ የምንመለከተው አዲስ መቃኞ ቤተክርስቲያን ተሰራ። 2013 ላይ ያኛው መቃኞ ቤተክርስቲያን በሚያፈስበት ሰዓት ህዝቡ እየበዛ ሲመጣ ስጋው ደግሞ ለሚቀበሉ ምእመናን ስለጠበበን ስለተቸገር ይህን መቃኞ ቤተክርስቲያን ጀመርንና በትንሽ ነገር ጀምረን ተነሳን። የሰማይቱ ፈቃድ ሆኖ በሶስት ወር ጨርሰን አሁን ምእመናን እየተገለገሉበት ይገኛሉ። በቤተ ክርስቲያኑ የሰማዕቱ ቅዱስ ጊዮርጊስ መታሰቢያ ጽላትን ጨምሮ የእመቤታችን ቅድስት ድንግል ማርያም፣ የመግደላዊት ቅድስት ማርያም፣ የኢየሱስ ክርስቶስ፣ የሰማዕቷ ቅድስት አርሴማ ጽላቶች ይገኛሉ። መጀመሪያ ማናለ ሰማዕቱ ቅዱስ ጊዮርጊስ፣ ቀጥሎ እናታችን ቅድስት ድንግል ማርያም መጣይ፣ በመቀጠል ደግሞ ክቡር አባታችን ባሕታዊ ገብረ መስቀል ኃይለ መስቀል 2002 ዓመተ ምህረት ላይ የኢየሱስ ክርስቶስን ጽላት በዚህ ቦታ መጥተው የበረከት ሥራ ሲሰሩ በራይ ታዝዘው እግዚአብሔር ፈቅዶላቸው ሰማዕት ፈቅዶላቸው የኢየሱስ ክርስቶስን ጽላት በዚህ ቦታ መጥተው ይገኛል። አራተኛ ማለት ነው። መላከ ገነት ቀሲስ ሳሙኤል አስፋው ይባላሉ። በወቅቱ አሁን ደግሞ ቆሞስ አባ ሳሙኤል ተብለው በእንጦጦ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አስተዳዳሪ ሆነዋል። እሳቸው 2001 ዓመተ ምህረት መጡና በዚህ ቦታ አስተዳዳሪ ሲሆኑ እግዚአብሔር አስመለከታቸውና ራእይተው መግደላዊት ማርያምን አመጣለሁ አሉ። መግደላዊት ማርያምን 2001 ዓመተ ምህረት አመጣው በዚህ ቦታ አስገባን። ካስገባን በኋላ በዚህ 2001 ዓመተ ምህረት በጎ አድራጊዎችን በማስተባበር ገርል ቤቷ እንዲሰራ ዚው ጸበሉ ላይ እንዲሰራ ተደርጎ መግደላዊት ማርያም አለች። ከዚያም መግደላዊት ማርያም መጣይ። አምስተኛ ደግሞ ሰማዕቷ ቅድስት አርሴማ 2005 ዓመተ ምህረት መታገብታ በዚህ ቦታ ትገኛለች አሁን። ስለዚህ አምስቱም ጽላት በዚህ በዙፋኑ በመኖሩ ይገኛሉ ማለት ነው። አሁን በዚህ ቤተ ክርስቲያን ውስጥ ስንት ጸበል አለ እና ምን ምን ይባላል? ጸበሉ ያለው ውስጥ ነው፣ ጫካው ውስጥ ነው። ውስጥ ስለሆነ ገደል ውስጥ ነው፣ ድንጋይ አለት ድንጋይ ውስጥ ነው። የተፈጥሮ ጸበል ነው። የሰማዕቱ ቅዱስ ጊዮርጊስ ጸበል ነው ያለው እና የሰማዕቱ ቅዱስ ጊዮርጊስ ጸበል እያለ አስፋፍተን እንሰራለን ብለን ህዝብ ደህንነት ጠይቀን ግንባታ ፈቃድ ሰጥተውን ገደል ውስጥ ስለሆነ ከገደል ወደዚህ ለማምጣት በራእይ የታየ ራሱ ያ ስለሆነ ነው። ከዚህ ማምጣት ስለማይቻል ራሱ ሰማዕቱ የፈቀደው ጸበል ስለሆነ እውራን የሚበሩበት፣ ለምጻም የሚነጹበት፣ ጎባጣ የሚቀኑበት ስለሆነ ስንጠይቅ መልካም ፈቃዳቸው ሆኖ ሰጥተውን እሱን ግንባታ እያስፋፋን በምንሰራበት ሰዓት ሌላ ጸበል ከጎን ፈለቀ። ያም ሲፈልቅ ሰማዕቷ ቅድስት አርሴማ መጣ። በወሩ ነው ሲፈልቅ፣ ያን ጸበልም የሰማዕቷ ቅድስት አርሴማ ተብሎ ተሰየመ። አሁን የሰማዕቱ ቅዱስ ጊዮርጊስ፣ የሰማዕቷ ቅድስት አርሴማና የመግደላዊት ማርያም ጸበል አለ። እታች ነው ያለው። እሱን በሶስት እንትና ምተን ውስጥ ለውስጥ በሰረገላ አንድ ታንከር ላይ አድርገ ነው። ከዚያ ቀጥታ ከገደሉ መጥቶ እዚህ የምንየው ታንከር ላይ ፊት ለፊት እዚያ ይቀመጣል። ከዚያ በኋላ ወደ ህዝብ ይተላለፋል፣ ህዝብ ይፈወስበታል ማለት ነው። ከምስረታው 1997 ዓመተ ምህረት ጀምሮ በደብሩ 13 አስተዳዳሪዎች ተመድበው የነበረ ሲሆን በአሁን ሰዓት 43 አገልጋዮች ይገኛሉ። እንግዲህ ከእነዚህ ከ13ቱ አስተዳዳሪዎች የተወሰኑት ከትልቅ ቦታ ተነስተው ስለሚመጡ እዚህ ደሞዝ ስለሌለ ያው የቤተሰብ ኃላፊዎችም ናቸው። የሚበሳጩ አሉ፣ አልመቻቸው ይላል። ምንም እንቅስቃሴ ስለሌለ ሰው ስለሌለው ደሞዝ ባለማግኘታቸው እየተከፉ ከላይም እንደ እግዚአብሔር መልካም ፈቃድ ረድቷቸው ይሄዱ አሉ፣ የለቀቁ አሉ። እግዚአብሔር ፈቅዶላቸው ደግሞ የተወሰነ የበረከት ስራ የሰሩ አሉ። አሁን ከዚያ ሁሉ ግን መተን ስናይ አሁን መጨረሻ ምዕራፍ ላይ እግዚአብሔር እንባችንን አብሶ በቃችሁ ብሎን ትልቅ ብርሃን ያየነው አሁን ነው። ለመጀመሪያ ጊዜ ትልቅ ብርሃን ይበራልን። በ14ኛው እግዚአብሔር ችግራችንን አስወግዶ ጸሎታችንን ሰምቶ በቃ ጨለማ የነበረው ተዳፍኖ የነበረው ወደ ብርሃንነት የተቀየረበት እግዚአብሔር በቃ እንዲሁ በአባታችን ሊያድሮ ይህን ቦታ የጎበኘበት ሰማዕቱ ቅዱስ ጊዮርጊስ ከእሳቸው በላይ ሆኖ እሳቸው ከታይ ሆኖ ይህን ቦታ የጎበኘበት ችግሩ የተቀረፈበት እንዲተቀጠለ ልማቱ ከመሀል ካቴድራሎች እኩል የምንሆንበት ደረጃ ላይ እንደርሳለን ብዬ አምናለሁ። በቅርብ ቀን ከምስረታ በኋላ 14ኛ አስተዳዳሪ ሆነው ከታህሳስ 1 ጀምሮ የተሾሙት መጋቤ ብሉይ መምህር አእምሮ መልካሙ ናቸው።
ወደ ደብሩ በአስተዳዳሪነት ሲመጡ በደስታ መቀበላቸውን ይናገራሉ። ቤተክርስቲያን እንኳን ሰኛን አገልጋዮቿን ማንንም ማስጠግታ መታበላ መተመገብ ቤተክርስቲያን ነች። ያለምንም ቅሬታ በደስታ ነው የገባሁት። ያው አባቶቻችንም እንደሚሉት የሚሰራ እግዚአብሔር ነው። ቤተክርስቲያን በሰው ካልኩሌሽን አይሰራም። በእምነትኛ እንጀምራለን ያስጀምረን እግዚአብሔር ራሱ ይፈጽመዋል። ስለዚህ ምንም እናጣለን እንኳን ቤተክርስቲያን ሆነን እኮ በአለም በግለሰብ ደረጃ እንኳን አጥተን አልተራብንም። ኢትዮጵያ ውስጥ ሲጀመር እንኳን ታላቋ ቤተክርስቲያን ውስጥ ሆነን ይመስለኛል ግን የበሰለ ለመብላት የሚሄዱ ሰዎች ይኖራሉ። ሰርቶ ለመብላት ስለማስብ ነው ሰርቶ ለመኖር ስለማስብ ነው መሰለኝ እኔ ለየትምለው መጣው ወደ ስራ ነው የገባሁት። ፋይላቸውን እንኳን አላየሁም ሆነ ለመናገር ሰርቶ መለወጥ ይችላል። እንኳን ታላቋ ቤተክርስቲያን ማንኛው እንኳን ሰርቶ ተለውጧል አድጓል። ዓለም ያላት የዓለም ህዝብ የሚከተላት ቤተክርስቲያን እኛ አላሳወቅንላት ካልሆነ በስተቀር አልነገርንላት ካልሆነ በስተቀር አልሰራንላት ካልሆነ በስተቀር ዳልትባላት ይችላል። ጀምረናል ነገ ያሰብነው ሜታላ ካቴድራል በዚህ ሰዓት በቅርብ ይቀመጣል። ስሜ ሊቀጠበብ ተባዩ ሳለባላለሁ። የሰራ ድርሻ ያው ሲመሰረጀ ጀምሮ ከ97 ጀምሮ ስም በመዘመርነት ነው ያገለግል የቆየሁት። እስካሁን ሰዓት ግን ያለሁት ይሄው በገንዘብ ያጅነት ነው። ከመተከሉን በፊት እዚሁ ነበርኩኝ። ከተካዎችም አንዱ መስራች እኔ ነኝ። እንግዲህ ያው የተወሰኑትም ብዙ ደክመዋል ምንም ባይሳካላቸውም ካሳቸው በፊት የነበሩት ግን አባ ገብረ ማርያም ገብረ ህይወት ለ3 አመታት ተቀምጠው ይሄናውን የምንገለገልበትን ቤተክርስቲያን በ90 ቀን በ3 ወር አጀምረው እንዱን ደሳቸው እዚች ቁጭ ብለው አስጨርሰው ሄደዋል። እሳቸው በአንደኛው ትልቁ የለማቱን አውታር የዘረጉት እሳቸው ናቸው። ከሳቸው መቀጠል ግን ቦታው የተከበረውም ሆነ ብዙ አይነት ለውጥ የታየው በእሳቸው ነው። በዚች በሁለት ወር እድሜ እሳቸው 14ኛ ናቸው። ያው የመጡበትም 2014 ታይሳ 3 ነው። ታይሳ 3 መጡ። ታይሳ 6 አርሴማንና ነገስ ነበረ። ወጥተው ግቢውን ነው መጀመሪያ እንትን ሲያረቁ ቆም ጎበኙ አዩ። ከዚያ በኋላ ወዲያው በሳምንት ወር ጀመረው ስራ ገቡ። ወደዚሁ ስራ ገቡ። ያው ሁለት ወር ባልሞላ ውስጥ ቤተልሔም አልቋል። ዙሪያው አጥሩ ፍለፊቱ ይሁን እንደምታውቁት በብሎኬት አጥሯል። ምንም አይነት ከደብሩ ወጪ ሳይመጣ ሰዎችን በማስተባበር ሰዎችን ያው የመጀመሪያው ፈርቀዳጃው ክቡር አባታችን እርሶም ቢሆኑ 50 ኩንታል ሲሚንቶ በርሶ ተጀመረ። ከዚያ ቀጥሎ እንዲሁ በጎ አድራጊዎቹን እያመጡ ወዳጆቻቸውን ጓደኞቻቸውን እያስተባበሩ ይኸው እስካሁን ድረስ እንግዲህ እዚህ ደርሰናል። እኛ ትልቅ ብርሃን ያየ ነው። አሁን ዳር ላይ ወደኩ እንዲሆንኩ ለሚሉ ግን ዳሩን ወደ መሃል ለውጣው ዛሬ በሁለት ወር ውስጥ እንዲህ ያሳዩት መሃል ካልገባው የበሰለ ካልበላው ብለው ለሚጋደሉ ምን መልእክት ያስተላልፋል? ያው ሰው ቁመቱ መልኩ ማሰሰውም የተለያየ ነው። እንግዲህ እነሱ ሐሳብ ሌላ ሊሆን ይችላል። ቅድም እንደነገርኩት እንደ ሐሳባችን እንለያየ እንደ መልካችን እንለያያለንና እኔ ያለኝ ሐሳብ በየትኛውም ቦታ ውስጥ ብንሄድም መሃሉ መሃል ተብሎ የተጠራው ሰው ስላለማው ነው እንጂ መሃል አልነበረም። ታላቅ ካቴድራል የተባለው የሰሩ ሰዎች ስለነበሩ ታላቅ ካቴድራል ስላደረጉት ነው። ሰርተው ነው። ቅዱስ ላሊበላን ዛሬ የምናነሳው ደብረ ሊባኖስን አባተ ክላይቶን የምናነሳቸው ሰርተው ነው አይደል? አክሱም ጽዮን ስንል የምናነሳው ሰርተው ነው። ጣና ገዳም ስንል የምናነሳው ሰርተው ነው። ቦሌ ካቴድራል፣ ፒያሳ ጊዮርጊስ፣ ቅድስት ማርያም ምን ነው ተሰርተው ነው። ራጉኤል፣ መርካቶ ምን ነው ተሰርተው ነው። ልደታ ምን ነው ተሰርተው ነው። እኛ እኮ የተሰጠን መስራት እንድንችል ነው አይደል? የምናስተምረው ግረህ ጥረህ ብላ ተብሎ የተላከ አዳም ልጆች ነን። ባለንበት ቦታ መስራት ነው። አገረሱ ከትዬ ሄዱ በር ማንቋቋት አይከፈትልኛ ለማለት ሰው ፍለጋ ማንቋቋት አያስፈልግም። ምእመናኖቻችን የትም ቦታ ያሉት ስሩልን እንከተላቸው የሚሉን ደግ ምእመናኖች ያሉን። እንደ ሰዎች እኮ ጠርተዋቸው ለስብሰባ የሚቀርባቸው የእኛ ቤተክርስቲያን ምእመናን እኮ ሳንጠራቸው አስተምሩን እያሉ የሚመጡ እድለኞች እኮ ነን እኛ። የመጣውን ህዝብ ተቀብለን ማስተማር ካቃተን ችግሩ ከእኛ እንጂ ከቤተክርስቲያን አይደለም ማለት እፈልጋለሁ። ስለዚህ ያለኝ መልእክት በአጠቃላይ መሃሉ መሃል ተብሎ የተጠራው ሰዎች ሰርተው ነው እና አሁን ያለንበትንም ዳሩንም መሃል ተብሎ እንዲጠራ እንድንሰራ እግዚአብሔር ፍቀድልን ማለት እፈልጋለሁ። መጋቢ ብሉይ መምህራን የሚለው መልካሙ የደብራችን ዋና አስተዳዳሪ ሆነው ከመጡ ጀምሮ አሁን 3ኛ ወር አልሞላቸውም።
እግዚአብሔር ሰው ያስነሳል ለራሱ ሰው አለ እሳቸው ከመጡ ጀምሮ ቀጥታ በጸሎት ጠይቀው ወደ ስራ ነው የገቡት እሳቸው ከመጡ በኋላ ይሄ ሁሉ መታወት ስራ ሊሰራ ይችላል አንደኛ ማበረካናቱ ደሞዝ ተከፍሏል ደሞዛችን አይከፈልም ነበር በጣም ችግር ነበር ሙሉ ስኬል የማበረካናቱ ደሞዝ ተከፍሏል በሁለተኛ ደረጃ ቤተክርስቲያኑ እንደምታውት በአማረ ብሎኬት እንዲታጠር ተደርጓል በሶስተኛ ደረጃ ለማህበረሰብ ቤተክርስቲያኑ ገብ የሚሆን ጥሩ ሱቅ ዘመናዊ ሱቅ ፍለፊተኝ እንዳያችሁት በፌሮ በብሎኬት ተገንብቶ አገልግሎት እንዲሰጥ ይው እየተደረገ እየተሰራ ነው ያለው ከዚያም አልፎ ደግሞ ቤተልሔማችን ያለው በምራብ በኩል ነው ቤተክርስቲያኑ ያለው ደግሞ በዚህ በመስራቅ በኩል ነውና አምልኮ ለመፈጸም በጣም አስቸጋሪ ቦታ ስለነበረ በጣም ተቸግረን ስለነበረ እሱንም ችግር በመመልከት አባታችን ይሄ ለአምልኮ አይመችም ቤተልሔም በምራብ ቤተክርስቲያኑ በመስራቅ መሆን የለበትም ይሄ ነገር አይሆንም ብለው እንደ እግዚአብሔር መልካም ፈቃድ በሳቸው ጥረት ምእመናንን አስተባብሮ ማህበረካናቱን አነሳስተው አዲሱ ቤተልሔም ይው እንደምታውቁት ተጀምሮ ነው ያለው አሁን ልስንና ይው ጣራ ነው የሚቀረውና ይሄን ይመስላል ያለው ስራ በዚህ ቦታ ላይ አዎ እና የመጥለት ያው ተውቁ ሲደረግላቸው እንዲህ አይነት አባናቸው ምናምን ብሎ ሲነገር እንግዲህ በስራ እና ያቸዋለን እንጂ ሁሉም ሲመጡ ይሄ ይባላል ይያለ ህዝቡም ሲያደንቅ በስራ አንሳና ያና መሰግንም ሲል ነበር ወዲያው በማግስቱ አያቸው ከስራቸው ማንጻር ከተግባራቸው ማንጻር ህዝቡ ተደስቶ አሁን ያለውን ከቤቱ እየማጠጠ ያመጣ ይሁንና እንግዲህ በዚህ በሁለት ወር ሳቸውም እንደሶብ አይገብተው ነው ያሉት እዚህ ምናልባት በዚህ በሁለት ወር ሶስት ቀን አድረው እንደው አላቀም ቤታቸው ከዚያ ውጪ እዚሁ ናቸው የተገዛ ሽሮ የተገዛ ዳቦ ያመጣ እየሰጠናቸው በሶብ አይ ነው እንግዲህ እየሰሩ ያሉት እዚህ ቦታ ላይ እና ለህዝቡም ሆነ ለኛም ሆነ ትልቅ ፍስሐ ትልቅ ደስታ ነው የገጠመን እንግዲህ እግዚአብሔር ሰማዩ ተፈቃዱ ሆኖ ሳቸውን በዚህ ቦታ ላይ አቆይቶ ካቴድራሉ ቢያንስ እንደ መሰረቱ እንኳን አጥለው እንዲሄዱልን ጸሎታችን ነውኛ መቼም አይደጉ አንልም ግን እንዳይሄዱ ነው ጸሎት ያደርጋን ያው ሰማዩ ሲፈቅድ እግዚአብሔር ሲፈቅድ ሰሪውን ሲያመጣ እንግዲህ ያው የመንፈስ ቅዱስ ስራ ነው ብለን ነውኛ ምናምነው ያው እግዚአብሔር ሳቸውም እዚሁ ሰው ያገብተው ነው ያሉ እግዚአብሔርም ደግሞ ያው ድካማቸውን ያያ ያሳካላቸው ነው አሁንም በብዙ ስራ ወደፊት ብዙ አይነት ስራ እንደሚሰራ ተስፋለን እግዚአብሔር እንግዲህ ሳቸውን ከዚህ ቦታ ላይ ብቻ እንሚያን ይሰጥልን ነው የለምን ያለነው መላከ ገነት ቀሲስ አይምሮ መልካሙ የንስሐ ልጆቻቸውን እና ምእመናንን በማስተባበር 1 ሚሊዮን ብር በሚጠጋ ወጪ በቤተክርስቲያኒቱ ቅጥር ግቢ አዲስ ካቴድራል ለማስገንባት መሬቱን ለቅየሳ ምቹ ይሆን ዘንድ የማስደልደል የአጥር ግንባታ የገቢ ማስገኛ ሱቆች ግንባታና የቤተልሔም ስራ እየተሰራ ይገኛል ያካባቢው ምእመናንና የደብሩ ካህናት በጉልበት መሳተፋቸውንም ነግረውናል ያካባቢው ምእመናን የደብሩ ካህናት ሳላመሰግናቸው ላልፈ የጉልበት ስራውን በተመለከተ በጣም ነው የሚሰሩት በጣም የበላን የኦፕሬተሮች ግኔደር መኪናዎች የሚቆፍሩ መኪናዎች ስካቫተሮች ሲኖ ተጭኖ አፈሩ ሲሄድ ይሄ በጣም ነው የበላን እና ይሄ ሆኖ እስካሁን ድረስ ያለውን ስራ ሰርተናል ከዚህ በኋላ ያለውን ለመስራት ግን ያቀርነውን በዘዝራ አስቀምጠናል የኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቅድስት ማርያምና ቅድስት ማርያም መግደላዊት ቤተክርስቲያን ሰበካ ጉባኤ ጽፈት ቤት በዚህ በተዘጋጀው ስፍራ ሊሰራ የታሰበውን ካቴድራል ለማስጀመር በርካታ ቁሳቁሶች የባለሙያ ዋጋ ጭምር በዝርዝር ቀርበዋል ከነዚህም ውስጥ ባለ 14 ብረት የሚያስፈልገን 1260 ነው ለማስጀመር የሚያስፈልገን ሲባዛ በ1130 ነው አሁን ባለው ዋጋ ሰሞኑን ገስተን ነበር ግን አሁን ባለው ዋጋ ጨምሯል 1340 ብር ገብቷል ይሄ ሲባዛ ወደ 1423800 ብር ይመጣል ሁለተኛ ባለ 12 ብረት ነው የሚያስፈልገን 600 ነው ሲባዛ በ780 468000 ብር ነው ወጪ የሚያስፈልገው ማለት ነው ሶስተኛ ባለ 8 ብረት ነው 600 ነው እሱ የሚያስፈልገን ሲባዛ በ380 228000 ያስፈልገናል ባለ 16 ብረት 100 የግንብ ድንጋይ 90 መኪና አሸዋ ጠጠር 80 ጭነት መኪና ሲሚንቶ በኩንታል 2000 ፎርምወርክ ጣውላ የሚባላል ለዚህ ለእንትኑ ማሰሪያ የሚሆንና እሱ ጣውላ 50 ጣውላ ያስፈልገናል ያናጺስ ሽቦ 10 ሺህ ብር የሚፈጅ ያናጺስ ሽቦ ያስፈልገናል የብረት ሽቦ 20 ሺህ የሚወስድ በ20 ሺህ የሚገዛ ያስፈልገናል
እንዲሁ ደግሞ 10ኛ ማለት ነው 30 ሺህ የሚበጅ ሚስማር ያስፈልገናል 11 እንጨት ነው 400 እንጨት ያስፈልገናል እንግዲህ እነዚህን ጠቅላላ አድርገን ድምር አጠቃላይ ስናወጣ የሰራተኛ ደሞዝ 1 ሚሊዮን 500 ሺህ ብር ነው ያወሰነው ይሄንን ስናስጀምር በአጠቃላይ ጠቅላላ ድምር ግን 6 ሚሊዮን 539 ሺህ 800 ብር ነው ደግሞ አለው ጠቅላላ ድምር 6 ሚሊዮን 539 ሺህ 800 ብር ነው ይሄን ለመስራት የሚያስፈልገን ማለት ነው በዚህ ሰዓት መሰረቱን ለማውጣት ከዚህ ድንጋይ አሁን ያዙልን ሰዎች አሉ 20 ቢያጆ ድንጋይ አሁን ይሰራ እንጂ እናመጣለን ያሉን ሰዎች አሉ ለመሰረቱ ማውጫ በማቴሪያል የሚያስፈልገውን በገንዘብ የሚያስፈልገውን አስቀምጣዋል ኮንትራክተሩ ኢንጂነሮች እንደዚህ በሙያ የሚረዱስ አዘጋጅተዋል ኢንጂነሮችና ኮንትራክተሮች የንሳልጆች ይማሉ ሌሎችም ይማሉ እንደውም ፕላኑን ሁሉ በነፃ ነው የሰሩት ይሄን የሚታዩን ፕላን በነፃ ነው የሰሩት ከዚህ አልፎ የቤተ መቅደሱን ኮለን ለመቻለ ራሱ ቃል ገብተውልኛል አባታችን የቤተ መቅደሱን ሌላውን ሳይሆን ኮለኑ ብዙ ነው የአራቷ ማለት ነው እሷን ኮለን ለመቻል ቃል ገብተውልኛል ባሉበት እግዚአብሔር ይባርካቸው የባለሙያ ብቻ ነው መንከፍለው ደብሩ ለሚያሰራቸው ዘርፈ ብዙ ተግባራት እንዲሁም መሰረቱን ለሚያስጀምረው አዲስ ካቴድራል ቤተክርስቲያን ግንባታ ድጋፍ ለማድረግ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1011 08 18 606 ለኮተቤ ሀገረገነት ቅዱስ ጊዮርጊስ ቤተክርስቲያን በሚል መለገስ ይቻላል። ሁሉም ህዝበ ክርስቲያን መጥቶ ይሄ የድነት ቦታ ነው፣ የበረከት ቦታ ነው፣ የፈውስ ቦታ ነው። ሁሉም ህዝበ ክርስቲያን መጥቶ ታምሩን ቢያይ ታምሩን ቢመለከት እዚህ ቦታ መጥቶ ያልዳነ የለም። እዚህ ወደዚህ ቦታ መጥቶ እንዲፈወስ በረከት እንዲያገኝ አስራት ያሉ አስራት በኩራቱን እያመጣ ማቴሪያል እንዲገዛልን ፌሮ ብሎኬት ሲሚንቶ ደንጋ እንዲገዛልን ይሄን ዋናው ነው የቆምንበትን ጻ ቤተክርስቲያን ልንመሰርት ስለሆነ ስለዚህ ይሄን በመንሰራበት ሰዓት ህዝበ ክርስቲያን ሲኖር ነው እኛ ምንሰራውና እኛ በጸሎት ማገዝ ነው የኛ ስራ ጸሎት ነው ማመስገን ነው መቀደስ ነው ለህዝበ ክርስቲያኑ የሚገባውን ቅዱስ ሥጋውን ክቡር ደሙን ያዘጋጅን ማቀበል ነው ህዝበ ክርስቲያኑ ደግሞ አስራት በኩራቱን አምጥቶ በዚህ ቅዱስ ስፍራ እንዲያፈስስ አስራት በኩራቱን እንዲያቀርብ እንዲፈወስ በረከት እንዲያገኝ ጸጋ እንዲያገኝ ነው መጠራውና እስካሁን ያለው ፈውስ በጣም ትልቅ ፈውስ ነው ያለው አሁን ንብረት ክፍል ውስጥ ወደ 10 በላይ ዋንጫ ወደ 40 ሜዳ ላይ ያለ የሁሉ ሯጮቹ መተው ነው ሩጫም ቢብሏቸው 5-6 ጊዜ ውድድር ሄደው ሲያቀታቸው እዚያ ቦታ ሄዱ ገብረ ታምር አለ ሰማይቱ ቅዱስ ጊዮርጊስ ያድናል መግደላዊት ማርያም ታድናለች ቅድስት አርሴማ ታድናለች ተብለው ሲመጡ ቀጥታ ከዚህ ቅባቤሩን ቀብተናቸው አስጠምቀናቸው ሲሄዱ አንደኛ ደረጃ ይወጡ እዚያ ሲያሸንፉ ያገኙትን መባና መዳሊያውን ዋንጫውን ይዘው ቀጥታ መጣውት እዚህ ንብረት ክፍል ሙሉ ይገኛል እና ይሄ በፈውስ የተደረገው ስራ ነው ሰማይቱ ቅዱስ ጊዮርጊስ ያደረገው ስራ ስለሆነ ለአትሌቶቹም ማስተላልፈው መልእክት የተፈታችሁት የዳናችሁት ሰማይቱ የፈወሳችሁ ሰማይታቶቹ የፈወሳችሁ መጣችሁ ህንጻው ተጀምሯል የበረከት ስራ እንድትሰሩ አስራት እንድትዋጡ ሰማይቱ እንዲጎበኛችሁ ያልተፈወሳችሁት ደግሞ የታሰራችሁት መጣችሁ በዚህ ችግራችሁ ተፈቶ ተፈውሳችሁ ያሰባችሁት ሐሳብ ደርሳችሁ ሰማይቱ ረድቷችሁ ስራችሁን ስጨርሱ አስራታችሁን ይያዛችሁ እንድትመጡና እዚህ በረከት እንድትሳተፉ ብዬ ነው ማስተላልፈው። እግዚአብሔር ፈቃዱ ሆኖ ይሄው በዚህ ሁለት ወር ውስጥ የተሰርቷል። አሁንም እሳቸውም ጥረታቸው መሰረቱን ለመጣል ነው። እንግዲህ በዚህ ላይ እግዚአብሔር ፈቅዶ አሁንም ቢሆን ኖሮ ሰዎችን አነሳስቶ በሁሉ በችግሩን ሁሉ እግዚአብሔር ቢያስካሰገደልን ይሄው ተመስርቶ እንድናየው ፈቃድ አለን። ማንኛውም እንደው በመሐል ከተማ ያሉ ባለሀብቶችም ቢሆንን ወጣ ብለው ይሄን ቢያውትና የፈውስ ቦታ እንደመሆኑ መጠን የታምራት ቦታ እንደመሆኑ መጠን እየመጡ አስራት በኩራታቸውን ለዚህ ቤተ መቅደስ ቢያበረክቱ ትል በረከት ያገኙበታል ብዬ አስባለሁ። ድጋሚ ደግሞ ያውርሰውም ጀምረውታል እስከ መጨረሻው ድረስ ድጋፎት እንዳይለየን አደራም እንለው። ከሳቸው በቀጠል እርሶን ነው 1300 ካሬ ሜትር ስፍራ ላይ የሚያርፍ ካቴድራል ግንባታ ነው የሚጀመረው። ለዚህም ቦታው ተጠርጎና ተደልድሎ ተዘጋጅቷል። በስፍራው በሚገኘው ጸበል የተፈወሱ በርካታ ምእመናንም ሆኑ ፈውስን የሚሹ ሁሉ ኑ ይህንን ድንቅ ተአምር ተመልከቱ ተብሏል። ክቡር ባህታዊ ገብረ መስቀል ኃይለ መስቀል አባታችን በዚህ ቦታ ላይ
ካሁን በፊት ብዙ ነገሮች ሰርተዋል ቦታውን ምርሶ ያውቁታል ያይን ምስክርም ነውት ይሄንን ቦታ ትልቅ ደረጃ ላይ እንዲደርስ ካለውት ምኞት የተነሳ ጊዜ ሰጥተው ስለመጡ በቅርሚያ ከልባ መሰግነውታለሁ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ እንደው በዚሁ አጋጣሚ ለሥራ መነሻ የሚሆኑ ትርሶ ነውት መጣሁኝ ስለመወደውት በጣም ስለማከብረውት የልቤንም የሥራ ፍላጎት ስለተረዱ የመጀመሪያውን 50 ኩንታል ሲሚንቶ የሰጡኝ እርሶ ነውት እና እግዚአብሔር ይስጥልኝ በዚሁ ላመሰግነውት ወዳለሁ እርሶ አባቴ ብቻ ይርገጡት ነበር ያልኩት ረገጡት ያን ሰጡን ሌላው ውጭም ያሉትን በውስጥም ያሉትን ማስተባበረን እንግዲህ ከቤተልሔም ጀምረው አጠቃላይ ይሄን ከማስደለለ ጫካ ነው የነበረው ባይዘው ይሄን እና የሜዳ አጠቃላይ ጫካ ነው የነበረው ወደ 300 ሺህ ብር ምናምን የሚፈጅ ግንደር ኦፕሬተር መኪናዎች አስገብተን አስቆፍረን ይሄንን አስነስተን ነው የደረደልነው ቤተክርስቲያኑ ልንሰራ ስላሰብንና ይሄንን እናደርጋለን ስንል የመጀመሪያውን መነሻ ያደረጉልኝ ስለሆነ ላመስግን ብዬ ነው አጋንኛ አይደለም ከንቱ ውዳሴም አይደለም ሁሉ ሰው እንደርሶ ቤተክርስቲያንን ቢያገለግል ቤተክርስቲያን የት በደረሰች ነበር ያን ጸጋውትን ብቻ ሳይሆን ለቤተክርስቲያን ሲሉ እስር ቤት ውስጥ ታስረው እኛ ተሰብስበን ያሳለፍነውን ጊዜ ሁሉ ታሪክ አቃለውኝ ያ በረከቶት ለዚች ቤተክርስቲያን ያስፈልጋታልና መተው ጸሎት ያርጉ ያልኩት ለዛ ነው መተውም ያን ኩንታል በመስጠት ብቻ አይደለም ጸሎት አድርገው በመሄዶት የሁሉ ሥራ በፍጥነት እንዲረዳን ያባቶች ጸሎት እኮ እኔ እዛ ቁሜ ተመልሼ ይሄን ስሩ ያልኳቸው ሰው ስራው እየሄደ ነው ማገኘው ነቴ ነው ምነግሮት ያለማጋነን ለዚህ ነበር መተው ጸሎት እናርግበት ይምጡ ያልኩትና ይጥራውት ማለት ነው አሁን ደሞ ይሄንን ቤተ መቅደሱን ሲጀምሩ ለመጀመሪያው ማለት ነው 100 ኩንታል ሲሚንቶ ሰጥቷታለው እንደዚህ ከረዳዋት በጣም ነው ማመሰግነው በጣም ነው ማመሰግነው እንደው ለዓለም መመናን የካቲት 10 ይሄ ልኬት ይለካል እና ስራውንም እንጀምራለን ቁፋራውን ወዳው ነው እንጀምረው አጠቃላይ 1300 ካሬ ላይ ነው የሚያርፈው ቤተክርስቲያኑ ባለ 3 መንበር ነው ምክንያቱም ያሉ ጽላቶች ወደ 5 ጽላቶች ናቸው ገና ተነጋግረን ምን ጨምራቸው የቅዱሳን ጽላቶች ይኖራሉ ባለ 3 መንበር ነው የኢየሱስ ክርስቶስና የድንግል ማርያም የሰማይቱ ጊዮርጊስ ማሐለኛው መንበር ላይ እንዲቀደስ የሰማይቱ አርሴማና የመግደላዊት ማርያም ጽላት ደግሞ በግራና በቀኝ ሆኖ በየራሳቸው የባላቸው ቀን በየራሳቸው ቦታ ላይ እንዲቀደስ ለማድረግ ባለ 3 መንበር አድርገን ነው ያሰራነው አካባቢው የሚገኘው ምናልባት ይሄ ቤተክርስቲያን የት ነው ብለው ለሚጠይቁ ሰዎች ከመገናኛ ስንመጣ ኮተቤ 02 ያቄ ሙሃና ቤተክርስቲያን ኮተቤ በበሯ ነው የሚያልፈው የኛ የጊዮርጊስ ቤተክርስቲያን ታክሲ በሃና ማርያም በር 1 ኪሎ ሜትር ወጣ ብሎ ታክሲ አለ ራሱን የቻለ ጊዮርጊስ የሚል ታክሲ ከ02 አልፎ ሃና ማርያም በር ወረድ ብሎ እዛ ይጭናል እዙ ቤተክርስቲያኑ በር ላይ ነው የሚያወርደው እና ሁሉም እንዳይደናገረው እኛ አሁንን ለመናገር አገር ውስጥ ያላችሁ ሰዎች ብር አንፈልግም ማቴሪያሉን ግዙልን ውጭ ያላችሁ ሰዎች ስለማችሉ ነው አገር ውስጥ ያላችሁ ሰዎች የምንፈልገው ማቴሪያል ብታመጡልን ደስ ይለናል የሰራተኛውን ደሞዝ ደሞ ስለሚያስፈልገን ውጭ ያላችሁ ሰዎች የምትችሉት ምታደርጉልን እንዳጠቃላይ ይፈጃል ተብሬ ታሰው ቤተክርስቲያኑ እስከሚያልቅ ወደ 27 ሚሊዮን ብር ነው ለመነሻ ያክል ነው ለማስጀመሪያ ይሄንን የወሰድነውና እንግዲህ እርዳታው ከአሁኑ ጀምሯል ማለት ነው እንዳጋጣሚ እዚው አንድ ያስኩት ፎቶ አለ አንዲት ልጅ ናት እህታችን በጣም ላይን ሲታይ ይሰቀጥጣል የሰው ምስል ይመስላል ከታች ጅራት አለው የሚገርመው ልጅቷን በቅርብ አስጠርተን አባታችን ቃለ መጠይቅ እንዲደረግላት እናደርጋለን እንደ ሰው አስምጦ ነው ያስወጣላት እንደምጣ አድርጎ ነው ያስወጣላት ጸበሉን እዚህ እየጠጣች ማለት ነው ምንድነው አልቀሳ ነው የነገረች ይሄንን ለታመር ነው ያስቀመጥኩት እና ያለችው እነተም እንደሚባለው ጸበሉ ሀገረ ገነት ሲባል እኔ እነተም የገነት ስያሜ ይገባዋል ብለ የሰየሙት ሰዎች አደንቀላው አባታችን ለምን በገነት ስር የህይወት ውሃ ምንጭ መነጨ ነበር እዚህ ቤተክርስቲያን ከመቅደሱ ስር ላይ ነው የጸበል የሚመነጨው ይሄ እንሽላሊቱ ወይም ደግሞ ይሄ እንደባው የሚወጣው እሱ ተራ ነገር ነው ሰዎች ዛሬ ሙሉ ሰውነታቸው ፓራላይዝድ ሆነው መዳን አይችሉም
ብዙ ሰዎች እየተሰቃዩ ያሉ ሰዎች አሉ። በዚህ አጋጣሚ መተው እንዲፈወሱ እንፈልገው ክራንቻቸውን ጥለው አሁን ዛሬ ጤነኛ ሆነው አሉ። ዛሬ ስራ ገብቼ ነው ስራ አልቻልኩ ነው ይቅርታ አርጉልኝ ብለዋል። በቅርብ ቀን እናመጣቸዋለን። ሁለተኛ ቀረጻ ይኖራል እንደው እናስቸግረውታለን እርሶትንምና እንደዛ እናደርጋለን። ይሄ በቶኪያ የሚወጣው ጠቅላላ ከሆዳቸው እንደ ትላትል ይሆነ እና እየተጠቀለለ የሚወጣ እንደ እባባይነት ነገር ከዛ አልፎ እንደገና ደግሞ ቢጫ አረንጓዴ እየሆነ የሚወጣ ከሆዳቸው የሚወጣ ነገር በጣም ብዙ ነገር ነው ያለው። እዚህ ታች ትልቅ አዳራሽ አለ። ይሄ ለጸበል ቤት ተዘጋጅቶ እንደማንኛውም ጸበል ቤት አይደለም፣ በነጻ ነው ሰዎች ተቀምጠው የሚጸበሉበት፣ ከፍለው እንኳን አይደለም። የእግዚአብሔርን ነገር በዋጋ እናስከፍላቸው በነጻ እንስጣቸው ብለን ማለት ነው። በዚህ በኩል እንደዚህ እየተስተናገዱ ነው ያሉት። እንግዲህ የጸበል ቤቱንም የገርል ቤቱንም እንዲሁ ደግሞ ሰርተው እንዳያገኙ መተት እየተደረገባቸው ያሉ ሰዎች መተት እየተደረገባቸው የሚለፈልፉ እየተፈወሱ ያሉ ማአት ሰዎች ናቸው። ከነዛም መካከል አትሌቶቹ ቅድም አባ እንደተቀሰሱት የተቀመጠው ወርቅ ዋንጫና ሜዳሊያ ሩጠው እንዳያገኙ በላባቸው ገንዘብ እንዳያገኙ የተደረገባቸውን ሰዎች ሁሉ ፈውስ የሰጠ ቦታ ነው ይሄ ቦታና ሀገረ ገነት የሚለው ስያሜ በእውነትም ከግብሩ ጋር ይካሄዳል። በኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቅድስት ማርያምና ቅድስት መግደላዊት ማርያም ቤተክርስቲያን ቅጥር ግቢ የተለያዩ የልማት ስራዎች እየተከናወኑ ይገኛሉና ይህንን የልማት እንቅስቃሴ የተፈጸሙ ተአምራቶች ፈውስ የሚገኝባቸውን ስፍራዎች ሁሉ በቦታው የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጎብኝተዋል። የሚያዩት አባታችን በስላብ የምትሞላ ስራ ላይ ነው ያገኛችሁኝ። አዎ በስላብ የምትሞላ ነችቺ ግራውንድ ነች። ቤተልሔም አዚ ስለሆነች ለአቃቤት ቤት እቃ ማስቀመጫ ግብር ቤት ነች። የግብር ቤት ነችቺ ማለት ነው። ግብር ቤት ነች። ያኛው ወደዛ ፊቱን አዙሮ ከዛ ወደዛ ወደ 6 ሱቅ ነው የወጣው። ፊት ለፊቱ በቦለኬት ነው በፌራዩ ተይዞ በቦለኬት የተሰራ ነው። ከበስተጀርባ ቆርቆሮ ያደረነው ነው። ለጊዜው ነው እንቀይረዋለን፣ ያው ጊዜ እንዳይወስድብን ብለን ነው። ያው ደግሞ ገንዘቡም ትንሽ ያው አስቸጋሪ ስለሆነ ከዛ የተነሳ ነው። እዚህ ጋር ያለው ብፁዓን አባቶች ሊቃነ ጳጳሳት የተለያዩ እንደናንተ አይነት አረጋውያን አባቶች ሲመጡ ወደ ቤተክርስቲያኑ በቀጥታ ለመግባት ይመቻቸው ዘንድ ትልቅ በር አለ። እዚህ ላይ ትልቅ በር አለ። ይሄ አሁን ይሄን እንደምናይ ይሄ ተሰርቷል። ይሄ አጠቃላይ አጥር ነው። ምድረ በዳ ነው የነበረው። አህዮች ሄዱበታል። ቀዳሳያን ያስቀደሱ እናቶች በጣም አልቀሰ የነገሩኝ አባታችን፣ እኛ እየሰገርን ቤተክርስቲያኑ ውስጥ ነው ብለን እየሰገርን በላያችን ላይ አህያ ይነዱብን ነበር። አህዛቦች በላያችን ላይ ያላግጡብን ነበር፣ እኛ እየሰገርን እነሱ አህያ ይነዱብን ነበር ብለው ከማልቀሳቸው የተነሳ ነው እንደው ቤቴን ሁሉ ትቼ፣ እውነቴን ነው ነግረውት፣ ቤቱን ምን ያደርጋል ብዬ ትቼ ሂጄ አላቅም። እዚሁ ውዬ ነው ማድረው እስካሁን ሰዓት ድረስ። ማንም ይሄ ሊሰራው አይችልም። እዚህ ጋር የበላን ብቻ ወደ 16 ቢያጆ ድንጋይ ነው። እዚህ በሁለት ጎን ነው የተገነባው። ጳጳሳት በዚህ በኩል እንዲገቡ ታላላቅ አረጋውያን አባቶች መነኮሳት ሲመጡ በዚህ በኩል ቀጥታ በቤተልሔም ወርቁ አድርገው ቤተ መቅደሱ ጋር እንዲገቡ ብለን ነው ይሄንን በር ያዘጋጀ ነው። ለምእመናንና መኪና መግቢያ በታች በኩል ነው ትልቁ በር። ኮሎኑን ሂደን እናየዋለን። እንደ አጋጣሚ እግዚአብሔር ፈቃዱ ሆኖ እዩ ተገኘች። ልዑል አምላክ እግዚአብሔር ይባርክ፣ እግዚአብሔር ይቀድስ፣ እግዚአብሔር ይፍታ። እሷ ናት ይሄንን ከዛ እስከዚህ ድረስ ወደ 38 ሜትር ነው አባታችን፣ 38 ሜትር ነው። ኮንትራት ነው ራሷ ከፍላ ያሰራችው ራሷ። ይሄ አሁን የሚገጠም ነው። ይሄ በር አይደለም፣ ጊዜያዊ ያኛውን በር ሰርተን እስከምንጨርስ ነው እንጂ ይሄ በቡለኬት ይገጠማል። በዚህ በር የለም። ቤተክርስቲያኑ እንዲከበር ነው የምንፈልገው። ምእመናን ሰው እየረገጣቸው እንዲሆን አንፈልገው። የሚያመልኩበት ቤተክርስቲያን ውስጥ አህያጭ ነው እየሄደ አቧራ የሚያበሉበት ምንም ምክንያት አይኖርም።
ይሄ ጠቅላላ ያዩት አጥር ይሄ ክፍት ነው የነበረው። ካሁን በፊት ሁሉ ጊዜ እናዝን ነበረ። ይሄ ቦታ ከሚቀድሰው ሰው ሁሉ ያጣና ያዘን እንመለስ ነበር። ሰው እየጎደለ ካህናትም ማለት ነው እየጎደሉ። አሁን ደግሞ እሳቸው መጥተው አንድ ቃል ሲናገሩ ልቤን ነካው። ይሄ ቤታችን ነው አሉ ሲያስተምሩ። ቤታችን ስንወለድ የምንጠመቅበት፣ ሲቸግረን መተን አልቅሰን የምናገኝበት፣ ስንሞትም ደግሞ እስከ ዘላለሙ የምንቀበርበት ቤታችን ነው ሲሉ እውነት ነው እኮ። ስለዚህ የእሱን ቤት ባስቀድምስ ብዬ ኖሮኝ አይደለም ግን ካለይ ላይ የእሳቸው ንግግር ልቤን ስለሰበረው ብቻ አውጥቼ ሳላስበው ነው በቃ ተነስቼ እኔ እርሶ እንዲህ ከተነሱ እኔ በአንድ ጎን አሳጥርሎታለሁ አልኩኝ። እንዳልኩትም ደግሞ ሰማዕቱም ረዳኝ፣ ተሳካልኝ። እኔ ድካምም ያልተሰማኝ ከዚህ የተነሳ ነው። ማለት እኛ ከበረታንላቸው ምእመናን ይበረታሉ፣ ምእመናን ሲበረቱ ደግሞ እኛም መልሰው ያበረቱናል። እና እሷ ከጎኔ በመቆሟ ሌሎቹም እንዲሁ ምን እንስራ ብለው መጥተው አሁን አንድ እዚሁ ፊት ለፊት ቤተ መቅደሱ በር ላይ ፊት ለፊት ላይ አንድ ታረቀኝ የሚባል ልጅ አለ። ለመጀመሪያ ይህን ሳስጠርግ የመጀመሪያ 19 ሺህ ብር አምጥቶ ይህንን ማስጠረግ የሰጠኝ ልጅ እሱ ነው። ጠዋት ማታ ደግሞ ምን ያስፈልገውታል እያሉ ከቤት የምበላውን ይዘው የሚመጡት ከእነሱ ናቸው። እዚህ ሆነው ብርድ አለ ቢያንስ ምግብ እንኳን ይብሉ እያሉ የሚጠይቁኝ፣ እሷም እንደዚሁ ትጠይቀኛለች። ግን እዚህ ከበሩ ላይ ተቀምጠው የሚጠይቁኝ በጣም ድንቅ ሰዎች፣ ድንቅ ምእመናን አሉ። እናቶች ቢያጡ እንኳን አባታችን የምነግረውት ውሃ እዚህ የለም አልገባለትም ለቤተ ክርስቲያኑ። ይህ ሁሉ ስራ የምንሰራው እታች ወንዝ እያመጣን ነው። እናቶች ከደስታቸው የተነሳ በምርክክ እየሄዱ ነው ያንን ውሃ ጀሪካ ይዘው የሚመጡት፣ ከደስታቸው የተነሳ ማለት ነው። የቲ መንገድ ነው፣ የህዝብ መንገድ አለ በዚህ፣ የደህንነቱ መንገድ አለ በዚህ። አዎ ትልቅ። ስለዚህ እቺ ቲዋ በር እንድትሆን ፈልገን ነው። አንደኛ ከዚህ ጀምሮ በዚህ ነው መኪና የሚገባው። ዋናው ቤተክርስቲያን ከላይ ስለሚሰራ ቅድም እንደነገርኩት በበስተጀርባ በኩል ለአባቶች እንጂ የሚገቡት መኪና ምእመንም አይገባም። ቤተልሔሙ በዛው ስለሆነ በዚህ በኩል መኪና የሚገባል፣ ምእመናን የሚገባሉ። በዚህ በኩል ይሄ አስፋልት ነው የሚሆነው ወደፊት ታቅዶበታል ማለት ነው። አስፋልት ነው። ለዚህ የተነሳ 12 ሜትር ነው ይሄ በሩ 12 ሜትር ነው። ይሄን ትናንትና በትናንትና ዕለት ነው ባጭር ጊዜ ያቆም ነው። እንደው ብረቱ ጠፋ ምናምን እያሉ ሰዎች አይ ራሱ ያመጣዋል ዝም ብሎ አልጠፋም አልኳቸው። አንድ ካህን ሩጠው ሄደው ልጆቻቸውን አስተባብረው ይዞ መጡ። እንደገና ደግሞ እኛም ላይ ገንዘብ መጣ። እሱን ወደውን ወስደን ወደውን ይሄን እንድንሰራ ሆነ ማለት ነው። እና ይሄ ለምእመናን መግቢያ መውጫ ነው። 6 ሜትር ለመኪና መግቢያ፣ 2 ሜትሩ ደግሞ ይሄ ከሁለት ሜትር ከምናምን ከ50 ነው በዛ በኩል ያለው። ይሄኛው ወደ 3 ሜትር ይጠጋል። ያኛው 2 ሜትር ከ50 አካባቢ ነው። ያ መውጫ ቢሆን ይሄኛው መግቢያ ይሆናል ለምእመናን። ይሄኛው ግን ለመኪና እንደልቡ ገብቶ ይወጣል ብለን እንግዲህ ኮለኑ እንደዚህ ነው ያሰራ ነው። ይህን እንደሚያዩት እላይ ከዚህ ከአጥሩ በላይ ያለው ባዶ ሜዳ አርሴማ ቤተክርስቲያን ተሰርታ ያው ህጋዊ አይደላችሁም ብለው በጊዜው ያፈረሱባቸው ቦታ ነው። እግዚአብሔር ቢፈቅድ ያም ራሱን ችሎ ወደፊት እንደ እግዚአብሔር መልካም ፈቃድ ይህን ስንጨርስ የምናስብበት ነው የሚሆነው። ጸበል ቤት ነው አባታችን፣ ትልቅ አዳራሽ ነው እንደሚያዩት። አዎ የጸበልተኛ ማረፊያ ነው። ጸበልተኞች በጣም ከክፍለ ሀገር የሚመጡ አሉ፣ ከተለያየ ቦታ የሚመጡ አሉ። እና ማረፊያ ስለሌላቸው እዚሁ አርፈው ነው የሚጸበሉት። የሴቶች ለብቻ የወንዶች ለብቻ ሆኖ በአጠቃላይ ነው እዚህ ነው የሚኖሩት። ይሄ የእኛ የደብሩ አስተዳደር ጽህፈት ቤት ነው፣ የሰበካ ጉባኤ አስተዳደር ጽህፈት ቤት ነው። ይቺ የዋና ጸሐፊ ቢሮ ነች። ይቺ ደግሞ የእኔ ቢሮ ነች። አንድ እዚሁ የሚኖሩ በጎ አድራጊ ሲራክ የሚባሉ ሰው ናቸው ያሰሩላቸው። በታሪክ ሲነግሩኝ እሳቸው ናቸው ያሰሩላቸው። ይህ የደብሩ እቃ ቤት ነው ለጊዜው። ቅድም በሀሳብ ወይም ደግሞ በቃል ብቻ እየገለጽን ልንወጥ ነበር። ይሄ አጠቃላይ የሚያዩት ዋንጫ እገሌ እገሌ ብያጨርሳቸውም ብዙ ዋንጫ ነው ያለው፣ ሁሉም አልወጣም።
የኢትዮጵያውያን ሯጮች ዋንጫ ነው። አትሌቶች ዋንጫ ነው። አትሌቶቹ ሩጣው ላባቸውን ጠፍ አርገው በሚበሉት እንጀራ ቃንተው መታት ያስመተቱባቸውን ሰዎች እዚህ መተው ሲጸበሉ ፈውስ አግንተው ከመፈወሳቸው ብሎም ደግሞ ሩጫውን ሩጣው ሲጨርሱ አንደኛ ከመጣታቸው የተነሳ የሰማይቱ የቅዱስ ጊዮርጊስን ቃል ኪዳን ጠብቀው መተው ያበረከቱት ስጦታ ነው። የሚጠቅሱት ስም አለ ከዚህ ውስጥ ምን ጠቅሳቸው ሰዎች አሉ። እንግዲህ ወይዘሮ ሰሎሜ ወለተ ማርያም ትባላውን አሜሪካን ሀገር ነው ያለችው። እሷ አለችበት፣ ወይዘሪት ትኪ ገላን አለችበት፣ ሌሎችም እነ ሰሎሞን ጽዬ የሚባሉ አሉ። እንደገና ደግሞ ኃይለ ጊዮርጊስ የክርስትና ስም ሙዚየም ማህበር መስርቷል። ዳንኤል አስጨንቅ የሚባል አለ። ብዙዎች ከሞላ ጎደል እነዚህ ስማቸውን አውቃለሁ። ቀጥታ ይሄዳሉ፣ እዚህ ይታመማሉ። እዚህ ለፍልፎ ለቋቸው ሲሄዱ እግዚአብሔር ወዶና ፈቅዶ ጸሎት አድርገን ቅባሜሮን ቀብተን ሰዳቸዋለን። በመግደላዊት ማርያም ገድላሽተን ይሄዳሉ፣ ያሸንፋሉ። ሲያሸንፉ ዋንጫውን ይዘው እጃቸው ላይ ያለውን አስራት በኩራት ይዘው እዚህ መጥተው አስመዝግበው አስገብተው ወደ ቤታቸው ይሄዳሉ ማለት ነው። እና አሁንም እየመጡ ያሉ አሉ፣ ግን ያልመጡም አሉ። እንግዲህ በውጭ ዓለም የሚያሉ አሉ፣ እዚህም እኛ ሀገር የሚያሉ አሉ። ይኸው ከወቅቱ አንጻር፣ ከመባተል አንጻር፣ ከስራ ብዛት አንጻር ነው እንጂ ቦታውን እንደማይተውት ነው። እነሱም ያውቃሉ ከሰማያቱ ጋር ያላቸውን ግንኙነት። ህንፃው ሲመሰረት አሁን እንዲህ በሚዲያ ሲያው ቀጥታ ነው የሚመጡት። የደወለልኝም ልጅ አለ አንድ፣ በግል ሯጭ ነው ኃይለ ማን ነው ጌቱ ፈለቀ ይባላል። እሱም እንቅስቃሴው እንዴት ነው ሲለኝ፣ ጥሩ እንቅስቃሴ ላይ ነው ያለ ነው፣ ህንፃ እየመሰረት ነው፣ እየጀመርን ነው፣ ህንፃውን ጀምረናል ስለው እመጣለሁ ብሎኛል። እነሱ ሁሉ ያስገቡት ነው። ይሄ በጠቅላላ መካነ ሰማዕታት፣ መካነ ቅዱሳን ስውራን ናቸው። ገቢረ ተአምራት የሚደረግባቸው ቦታዎች ግልጦች አይደሉም። የሚታወቁት በተአምራታቸው ነው። ቅድም ስሙ ከግብሩ ጋር ይሄዳል። በኤደን ገነት ስር የህይወት ምንጭ ይመነጭ ነበረ እና እዚህ ደግሞ ዓለምን መፈወስ የሚችል በነገራችን ላይ በዝርዝር አልተናገርንም እንጂ ኤች አይ ቪ ሁሉ የዳኑ ሰዎች አሉ። የጭንቅላት ካንሰር ይዟቸው የዳኑ ሰዎች አሉ። በጣም ጭንቀት ደግሞ በጣም ጭንቀት የሚባለው በሽታ አሟቸው በሰባት ቀናቸው ተፈውሰው የሄዱ ሰዎች አሉ። በየሳምንቱ አሁን እሁድም የሚመጡ አሉ ከጭንቀት እየተገላገላቸውና የቦታው እንትን ራሱ ይስባቸዋል። እንዳለመታወቁ ስንል አዎ፣ ቅድም ያልታወቀው ቦታው ጫካው ስለሆነ ስላልተደለደለ፣ እንደገና ደግሞ መኪናም እንደ ልብ መግባት ስለማይችል፣ በዛም ልክ ስሙ ገናና ሆኖ እንዲወጣ ታምራቱ ስላልተነገረ ነው። የሚነገር ታምር ግን አለው፣ የሚነገር ድንቅ ስራ ግን አለው። የሚያዩት ነው እና በዚህ አግባብ ነው ነገሮች የተከናወኑት ማለት ነው። ለተፈወሱት ምስክርነታቸውን ያረጋግጣሉ፣ ለሚፈወሱትም ይህንን አይተው መጥተው እንዲፈወሱ ጥሪ ያደርጋሉ። በመግደላዊት ማርያም በኩል ያልተናገርኩት በጣም ብዙ ነገር አለ። እዚህ ቦታ የተደረገላቸውን ነገር የነገሩኝ እናቶች አሉ። ቢችሉ እንዲገኙ አረ ባይችሉ እንኳን ለሌሎች ሰዎች ዓለም ዛሬ አልችልም ያለውን ነገር እየፈታ ያለ ጸበል ነው። ማህፀናችን መውለድ አልቻለም ብለው ማህፀነ ለምለም አድርጋ በቃል ኪዳኗ መሰረት ልጆች እንዲያገኙ አድርጋቸዋለች እና ይሄ ለብዙዎች ትልቅ መልእክት አለው ብዬ አስባለሁ። እንግዲህ ይሄ የእናቶች መጠመቂያ ቦታ ነው። እናቶች መጥተው የሚጠመቁት እዚህ ነው። በዚህ አጋጣሚ እሳቸውም ይህ ቦታውም አገልጋይ ቄሰ ገበዝ ከመሆናቸው ባሻገር ለዚህም ቦታ ትልቁን ስራ አሁን ይህን ቤተክርስቲያኑም ስንሰራ ቅድሚያ ሰጥተው እናቶችን መጥተው ገርል ቤት ገርል አንብበው ኪዳን አድርሰው ጸበል የሚጠምቋቸው አባት ናቸው። አባ ገብረ ማርያም ማለት በጣም ትልቅ አባት ናቸው። መጠመቂያ ነው። ከታች ነው፣ ከገደል ውስጥ ከምንጩ የሚመጣው ይመጣል። እዚህ ጋር ይገባል፣ ከዚህ ይከፈታል። ሁለት ሰው ማስተናገድ ይቻላል። ሁለት ሰው ከ2005 ዓ.ም ነው ይሄ እንደዚህ የሆነው በሴራሚክ የተሰራው በዘመናዊ። በፊት ከዚያ እያመጣን ነበር። 2005 ሰራ ነው ያኛው አገልግሎቱ ስለጨረሰ በዘመናዊ እንደዚህ ልቀይረው ነው። እንደ መንፈሱ ነው። ወዲያው መጥቶ ለፍልፎ ለቆ የሚሄድ አለ። ሰባት ቀንም የሚፈጅ አለ። እንደ ጸሎታቸውና እንደነሱም ብርታት ነው። የታቦቱም ገቢረ ተአምር ትልቅ ነው። በአንድ ቀን እየተፈወሱ ይሄዱ አሉ። በአንድ ቀን ሳምንት የሚፈጁ አሉ። የራሳቸውም ጸሎት እዚሁ ስግደቱም አይጠንቱም ስላለ ቅባ ቅዱስ ስላለ
ቅዱስ ሲቀባ መንፈሱ ይለፈልፋል። ሰናበታለሁ ተቃጠልኩ ይላል። ሰማይታቶቹ አቃጠሉኝ ይላል። ያሰናብተን ሰደዋል በመስቀል። ለተጠማቂዎቹ መልእክት ማስተላልፈው ይሄ ቦታ ይከፈልበትም ነፃ ነው። ሁሉ ነገር በነፃ ነው ያለው የሚሰጠውና በእስልምና እምነትም ያሉ ሰዎች መግደላዊት ማርያምን ብለው መተው እዚህ ተፈውሰዋል። ሲመጡ እነሱን ቅድሚያ ነው ጸበል ምናስገባቸው አሉ። ካሽዋ ሜዳ ይመጣሉ፣ ካርሲ ይመጣሉ፣ ከወራኢሉ መተው ተፈውሰው ሄዷሉ። ይመጣሉ፣ ይፈወሳሉ። አሁን መተው በነፃ ይፈወሱ ነው። ህክምና የለው፣ ካርድ የለው፣ ክኒኒ የለው፣ ላብራቶሪ የለው፣ ምንም ነገር ስለሌለው መተው መፈወስ ይችላሉ። ምንም ነገር አናስከፍልም። ቤትም በነፃ አለ፣ አዳራሽ አለ፣ ይቀመጣሉ፣ ይድናሉ፣ እግዚአብሔርን አመስግነው ይሄዳሉ። ከዚያ ሲድኑ ሲፈወሱ ለሰማይቱ አስራት በኩራት እያመጡ ቤቱን ማሰራት ይችላሉ ነው የምለው። ገርል ቤት እየገባ ነው አባታችን። ይሄ ገርል ቤቱ በማን የተሰየመው? በመግደላዊት ማርያም። ወደዛ ገርል ቤት እየገባ? አዎ፣ ወደዛ ገርል ቤት እየገባ ነው። እንግዲህ አሁን የምንገኝበት ቤት የቅዱሳኑ የአባቶቻችን የእናቶቻችን ገርል ለምእመናን የሚነበብበት የሚሰማበት ቤት ነው። እዚህ እሳቸው መጥተው ጸሎት አድርሰው እዚቻው ደምረቷ ቀደም ስንገባ ያየናት እዛች ላይ ወጥተው ለመመናኑ ገሩን ያነባሉ። መልሰው መጻፉን እዚሁ ያስቀምጣሉ። የራሳቸው እንደ ቤተ መቅደስ ነች። ማንኛውም ሰው አይገባም እዚህ። ይሄም እንደሚያዩት እንግዲህ የሷ የመግደላዊት ማርያም ስዕል ነው ይሄ የምናየው። ይሄኛው ደግሞ የሰማይቱ ቅዱስ ጊዮርጊስ ስዕል ነው። ያም የአባ ሳሙኤል ዘዋልድ ባስል ነው። የአጋስታ ዓለም ሰላሴ የአቡነ ተክለ ሃይማኖት ስዕል የገብረ መንፈስ ቅዱስ የእመቤታችን የቅድስት ድንግል ማርያም። ይሄ ደግሞ የእንጦንስና የጳውሊ ነው። ይህ የቤተ ክርስቲያንን አባቶች የቅዱሳንን የጻድቃን የሰማዕታትን በላይ በኩል እናያለ። የመላእክት ሁሉ ሳይቀር ላይ በእንትኑ ላይ የምናየው አጠቃላይ የመላእክት ስዕል አለ። ያው ከቤተ መቅደስ ያልተለየ ነው። መግደላዊት ማርያም በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ በከተማው የታወቀች ኃጢአተኛ ነበረች። ከዛ ጌታ ኢየሱስ ክርስቶስ ወደ ስምዖን ቤት ምሳ ሊበላ ገብቶ ሽቶውን ደፍታ በእግሩ ተደፍታ አልቅሳ እየሳመች ኃጢአትሽ ተደምስሶልሻል፣ በሰላም ሂጂ የተባለች እድለኛ ነች። ስለ እሷ ምን ይላሉ? እርሶ የገለጹት እንዳለ ሆኖ እኔ ከተፈቀደልኝ በክፍል 2 በዝርዝር በጣም ብናሳየው ለህዝቡ የተሰጣት ቃል ኪዳን የተሰጣት ቃል ኪዳን አለ። አንዱ በመጽሐፍ እንደምናነበው ስማ ወንጌል በሚሰበክበት ሁሉ ይህን ነገር ተብሎላታል። ማንም ሰው ለክርስቶስ ከመጡ ሰዎች እሷ ያደረገችውን ያደረገለት የለም። እሱ ራሱም ተናግሯል። ካንተ ቤት መጥቼ ብሎ ቤቱ አስቀምጥቶ የነበረውን እሱ ተናግሯል። እሷ ግን መጣ ማጠቢያ ብታጣ በእንባዋ ማሻ ብታጣ በጸጉሯ ነው ያለው። በዛ ላይ ደግሞ ውድ የተባለውን ሽቱ ነው ያደረገችው። እና ከዚህ የተነሳ የተሰጣት ቃል ኪዳን ብዙ ስለሆነ ዛሬ እንደ ቀንጨፍ አድርገ ነው ከምንሄድ በሰፊው በሌላ ጊዜ ይህንን ዛሬ በዚሁ ቋጭተ ነው። በክፍል 2 በዝርዝር በጣም ብናሳየው ለህዝቡ ጸበልተኞች የሚጸልዩበት የስዕል አድኖ ቤት ነው። ይሄ ስዕሉ እዚህ ያለ የሁሉም ስዕል፣ ምክንያቱም ጸበልተኞች እዚህ አይገቡም። ገርሉ እዚህ ጋር ነው የሚነበበው። ኪዳን ያደርሳሉ ከውስጥ አባቶች ውስጥ ኪዳን ይደረስበታል። እዚህ ገሩን ያነባሉ። ጸበልተኞች እዚሁ ተሳልመው ወደ ጸበሉ ይገባሉ፣ ወደዚህ ተመልሰው ማለት ነው። እና በዛ አግባብ የሚገለገሉበት ስለሆነ ስዕል ቤት ነው። የጸበልተኛ ነው። እዚህ ቁጭ ብለው ይሰማሉ፣ የሚጠጡ እንደውም ሰው እዛ ወዳ ነው ገና ጫማ አውልቆ የሚመጣው። ከዛ ወዳ ነው አውልቆ የሚመጣው፣ ወደዚህ አድርገው አይመጡም። ስሜ ደረጀ ይባላል። የመጣሁት መጀመሪያ ጊዜ ስመጣ አላቀው ነበር። ይህም ቤተ ክርስቲያን ስመጣ በዚህ ጋር ሳልፍ ነው ያዩት አዩት እና ከዛ በኋላ ይሄ ምንድን ነው ስላቸው ቤተ ክርስቲያን አሉኝ።
ከቤተ ክርስቲያንነቱና አላቆም ነበር ባብ ወዳቡ ነበር ሜዶ ነበር እዛ ነበር ሜዶ ከዛ በኋላ መጥቼ ወደዚህ መጥቼ ገባሁ ከዛ አለ እስካሁን አለ ምንድነው አሁን ምታገለግለው እዚህ ጸበል ቀዳለሁ ተፈወስክ ዳንክ አህ እግዚአብሔር ይመስገን አለ ምን ነበር የሚያመጣ ይጥለኝ ነበር ይጥላ አ አሁን ድናል አህ እግዚአብሔር ይመስገን ስለ ዳንክ ተመልሽ አልሄድም ብለህ ነው አይ እየመጣሁ እየመጣሁ አገለግላለሁ እዚሁ እዚህ ጋር ወጣው እንግዲህ ለህዝቡ ገሉን የሚያሰሙበት ነው ሁሉ ምመናን እዚህ ቁጭ ብለው ይሰማሉ ገሉን እስቲ ተነሽ የማን ገል ነው አሁን የሚያሰሙን እስቲ ከመግደላዊት ማርያም ትንሽ ገድሏን ያሰሙን በጸሎታ የሚገኝ በረከቷ በእኛ በእውነት ለዘላለም ይደርብና የከበረሽ ማርያም መግደላዊት ያደረገችው ታምሪ ነው ጌታችን ባርኮ ከሴትና ከወንድ በቀር 5000 ሰዎችን ባጠገበበት የእንጀራ ፍርፋሪ ድቅን ታምራት የምታደርግ ሆነች በዚያ እንጀራ ፍርፋሪ በሽተኞችን ታድናለች ውራና አይኖችም ታበራለች በየጠቂቱ በምትሰጣቸው ጊዜ በየአይነቱ ከሆነ ልዩ ልዩ በሽታ ይድናሉ ለምጻሞች ይነጻሉ አጋንንት ይወጣሉ ድህነትና ረድኤትን የሆነላት እቺ የእውነት ምግብ ተሰጠዋለችና ለይሁዳ አውራጃ ለጢሮስና ለሲዶናም ለሚጎራበቱ ለመግደሉ አውራጃዎችም ትዩ ለሆኑ ሁሉ ፈዋሹናለችና በቁስለ ስጋ የታመመ አንድ ሰው ነበር ስጋው ሁሉ አብጦ በክፋ ማማት ይሞት ዘንድ ተቃረበ ከዚህም በኋላ ቤተሰቦቹ ባልጋ ተሸክመው ወደ ማርያም መግደላዊት ቤት ወሰዱት እርሷም ጌታችን ከባረከው ከቤቷ ካለው ከዚያ እንጀራ ፍርፋሪ ሰጠችው ያን በሽተኛ ወዲያውኑ ዳነ እንዳንበሳም ዘለለ የዚያ ሰው ዘመዶቹ ደስ አላቸው ለፍላጎቷና ለድሆች የሚሰጥ እጅ መንሻ ሰጡ ያም የዳነው ሰውም ሲያገለግላት ኖረ በጸሎት የሚገኝ በረከቷ በእኛ በዝበ ክርስቲያን እንዲሁም በአገራችን በኢትዮጵያ ላይ ጸንቶ ይኑር ለዘላለም አሜን እንግዲህ በስሟ የተፈወሰ እሷ ራሷ ተፈውሳ ነው የመጣችው ደግሞ በስሟ ብዙ ህሙማን እንደሚፈወሱ በስጋም በነፍስም የዳነች ናት በእውነት ልዩ ናት እና አባታችን እንግዲህ የተለያየ ገድሎች አሉ የተለያዩ ገድሉን እዚህ እየሰሙ ህሙማን ይፈወሳሉ በረከትም ያገኛሉና እግዚአብሔር የተመሰገነ ይሁን እንግዲህ የመጨረሻችን ከክፍል አንድን በዙና ተቃለለና አልጋዋን ይናገሩና የክፍል አንድን ማጠቃለያ ጸሎት በዙን እንጨርስ በየነው ገርሉ ማንበቢያ ላይ ያው ቃል ኪዳኑ ትልቅ ስለሆነ ሌላ ጊዜ እናርጋልኩ ተለዚህ ነው እንደሚያውት ያልጋ አንድ ሰው ሞተም እንዳንም እዚሁ ላይ ብለው አምጥተው አስቀምጠው ጣሉት ሰውየው ግን እንደታመመ አልቀረም ድኖ ለምስክርነት እንዲሆን አልጋውን ጥሎት ይሏል እንደመጻጉ አልጋውን እሱ ተሸክሞ ባይደም እሱ ግን ካልጋው ተነስተው ድኖ ይሄን አልጋውን ጥሎት ይሏል ማለት ነው አባቶች አዎ ዊቸርም ጥሎ ያንን በቅርብ እናመጣዋለን እዚሁ ቅርብ ነው ያለው እሱ ይመጣል ዛሬ ስራለው ነው በሁለተኛው በክፍል ሁለት ራሱ ቀርቦ እንዲናገር እናደርጋለን ሌላው ማጸነ መወለዳችን ማጸናችን መወለድ አይችልም ብላችሁ እንዶም በጥበበኞች እንወልዳለን ብላችሁ ዓለም ለዓለም ተንከራተቱ ኢትዮጵያውያን ጊዜ አለፈ ዘመን አለፈ የማይለው እግዚአብሔር በቅዱሳን ላይ አድሮ ለነሰጥ በሰጠው ቃል ኪዳን በዚህ ቦታ ከውጭ ዓለም እየመጡ ልጅ እየታቀፉ ነው ያሉትና በእውነት ወልዳችሁ ለመሳም ወልዳችሁ ለማቀፍ ልጅ እየራባችሁ ያላችሁ እናቶቻችን በዚህ ቦታ መጣችሁ ድንቅ ታምሩ እንድታዩና መጣችሁ እንድትጠቀሙ ስል መልእክት የማስተላልፍ ፈልጋለሁ የኢየሱስ ክርስቶስም ጸላት ያስገቡት እርሱ ሆነው በዚህ ቦታ እንደው የሚገርመው ነገር ብዙ ሰው ይመጣል እንጣጎ ነው የሚሄደው እኛ ደግሞ እኔ ከመጣው ደግሞ አንድ ነገር አስጀምር ያለው ጻድቅ እንዲጋግር አድርጋለሁ በዚህ ቦታ ወደ ሁርጧት እናቶች አሉ ሁሌ የሚጋግራሉ ጻድቅ ጸበሉን ሰው ጨርሶ ሲወጣ ጻድቅ እየበላ ነው የሚሄደው የጻድቅ መበለተን በረከት እንዲያገኙ ብዬ እናቶች እንደው ሁሉም እየመጣ ከከተማው ሁሉ ያስፈጩ ያመጡ ካህናቶቹ ራሱ አሁን ደሞዝ የሚከፈላቸው እንኳን ባይኖርስ ካሁን የቦታው በረከት ግን እንደው የሚመጣው ትንሽ እየበቃቸው በበረከት ነው ያለው ማለት ነው እና የጽርቅ ቦታ የበረከት ቦታ ነው ብዙ ሰው መጥቶ አልቅሶ እንባው ዝም ብሎ ፈሶ አልቀረም
ብዙ ሰው መጥቶ እንባው ታብሶለታል። ወደፊትም እንባቸው እንዲታበስ ይህንን ምስክርን ለመስጠት ነው። አምላካችን እግዚአብሔር በአባቶቻችን ላይ አድሮ የሰራውን ስራ በእኛም ላይ አድሮ ስራ እንዲሰራ ቅዱስ ፈቃድ ይሁንልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬም፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ለዘላለሙ አሜን። ኩኑ ፍትሐን ወንጽሐን የሬሴኒ ወይሬሴክሙ እንድለዋነ ለመንግሥተ ሰማያት እግዚኦ ማረነ ክርስቶስ እንበል 12 ጊዜ እግዚኦ ከማሁበንተ እግዝእትነ ማርያም በእንተ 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 ተመልካቾቻችን እንግዲህ እስካሁን ድረስ የሰማችሁት ያያችሁት ድንቅ ነበር። በተለይም በዚህ ቢሮ ውስጥ ያሳየናችሁ መዳሊያ ይህን ሁሉ ዋንጫ አምጥተው ለቅዱስ ጊዮርጊስ ለቅድስት አርሴማ አስረክበዋል። ይሄ ሁሉ ከእስራታቸው በመፈታታቸው ነው። ሌላው ደግሞ እንግዲህ ሰዎች በዚህ በሽታ ሲሰቃዩ የነበረ እህታችን ምን አይነት አውሬ ከሆዷ ውስጥ እንደወጣላት ይህንን ፈውስና መድኃኒት የሆነውን ጠበል አይታችኋል። ድንቅ ነው። እግዚአብሔር ካደረሳችሁ እናንተም በዚህ ቦታ ተገኝታችሁ ይህን ድንቅ ጸበል መጠቀም ትችላላችሁ እና እንግዲህ በአባታችን ጸሎት ዝርዝር ሁኔታዎችን እስከ ቤተ ጸሎቱ ድረስ ያለውን የቤተ ክርስቲያኑን ስራ እየተፋጠነ ያለውን የአጥር የቤተልሔም ስራ አሁን ደግሞ ያትልቁ ቤተ ክርስቲያን የሚሰራበትን ይህን ሁሉ ነገር ከላይ እስከታች ድረስ አሳየናችሁ። በመጨረሻ እንግዲህ ይችን እንደ መጻጉ ተሸክማው የነበረውን አልጋ ጥሏት የመጨረሻ አሳይተናችኋል። እንግዲህ በአልጋ ላይ የዋላችሁ ተስፋ ኖሯችሁ በአልጋ ላይ ያላችሁ ተስፋ ኖሯችሁ አንድ ቀን ጥላችኋት አልጋችሁ እንደምትነሱ ተስፋ አድርጉ። ይህንን ተስፋ በአእምሯችሁስ በልባችሁት ሳሉት። ልዩ ቦታ ነው። እውነትም ሀገረ ገነት ነው። የሚገርም ቦታ ነው። እንግዲህ እኔ እየዞርኩ ማሳያችሁ፣ እኛ ከዚህ ምንም የምንጠቀመው ነገር የለም። ጥቅማችንን የምናገኘው ከእግዚአብሔር ብቻ ነው። ምንም የሚከፈለንም የምናገኘውም ነገር የለም። ነገር ግን እናንተ እንድትጠቀሙ ቦታው እንዲጠቀም እኛ ድልድይ ሆነን ማገናኘት ተረጁንና ረጁን ማገናኘት እንድንችል ነው። ስለዚህ ደውሉልን። የኔ ስልክ ያው ታውቁታላችሁ 0909604152 ነው። 0925892589 ነው። ደውሉልን። አስተያየታችሁንም ስጡን። በረከቱንም ተሳተፉ። የቤተ ክርስቲያኑን ስምና የባንክ ቁጥር አስቀምጠንላችኋል። እስካሁን እንግዲህ ያሳየናችሁ
በዚህ ተጠቃሏል። አመሰግናለሁ። ደህና ሆኑ። በሌላ ድንቅ ታሪክ እስክንገናኝ ደህና ሆኑ። አመሰግናለሁ።